አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ኅዳር 12 በዚህ ቀን ለሰው ወገን የሚያግዝና የሚራራ በእግዚአብሔር ጌትነት ዙፋን ፊት ሁል ጊዜ በመቆም ለፍጥረት ሁሉ የሚማልድ የመላእክት አለቃ በሰማያትም ለሚኖሩ ኃይሎች ሁሉ አለቃቸው ለሆነ ለቅዱስ ሚካኤል በዓሉ መታሰቢያው ነው። ይህንን በንጉሥ ጭፍራ አምሳል በታላቅ ክብር ሆኖ የነዌ ልጅ ኢያሱ ያየው ነው። ከእኛ ከሰዎች ወገን ነህን ወይስ ከጠላቶቻችን ወገን ነህ አለው። እኔስ የእግዚአብሔር ሠራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደለትና በእኔ በባሪያ ዘንድ ምን አቁመሃል አለው። የእግዚአብሔር የሠራዊት አለቃ ሚካኤል ኢያሱን የቆምክባት ምድር የከበረች ቦታ ናትና ጫማህን ከእግር አውልቅ አለው። ኢያሱም እንዳለው አደረገ። እግዚአብሔርም ኢያሱን እንዲህ አለው፣ በውስጧ ያለውን ንጉሷን ከኃያላኑና ከአርበኞቹ ጋር በእጃቸው ኢያሪኮን እነሆ አስገባታለሁ። ይህም የከበረ መልአክ ከቅዱሳን ሰማዕታት ጋር በመሆን ገድላቸውን እስከሚፈጽሙ የሚያጸናቸውና የሚያስታግሳቸው ነው። ስለ ልዕልናውና ስለ አማላጅነቱ በየወሩ 12 ቀን ለመታሰቢያው በዓል ተሠራን። እርሱ ስለ እኛ የምድርን ፍሬ ይባርክልን ዘንድ ዝናብንም በጊዜው እንዲወርድልን፣ የወንዙንም ውሃ እንዲሞላልን፣ ነፋሱንም የምሕረት ነፋስ እንዲያደርግልን፣ ሁሉንም የተስተካከለ እንዲያደርግልን ወደ እግዚአብሔር ጸሎት ይማልዳልና። እንዲህም ሆነ፣ የእግዚአብሔር ወዳጅ የሆነ ስሙ ዱራታውስ የሚባል አንድ ሰው ነበረ። የሚስቱም ስም ቴዎብስታ ነው። እርሱም ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የሚካኤልን በዓሉን መታሰቢያ ያደርጉ ነበረ። ከዚህም በኋላ በሀገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ። ለዚህም የመላእክት አለቃ ቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉት አጡ። ዱራታውስም ሽጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወጥቶ ሄደ። የመላእክት አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል በዱራታውስ ተገለጠለት። ወደ ባለ በጎች ሄዶ በእርሱ ዋስትና 1 ዲናር 1 በግ እንዲወስድ፣ ሁለተኛም ወደ ዓሣ አጥማጅ ሄዶ 1 ዓሣ እንዲወስድ፣ ግን መልአኩ ወደ ቤቱ ሳይደርስ ዓሣውን ሆድ እንዳይቀድ ወደ ባለ ስንዴውም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ዱራታውስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከትን ሁሉ ቤቱ ተሞልቶ አገኘው። እጅግም አደነቀ። የዚህንም የከበረ መልአክ የበዓሉን መታሰቢያ እንዳስለመደ አደረገ። የተራቡት ድሆቹን ሁሉንም ጠርቶ መገባቸውና ወደ ቤታቸው አሰናበታቸው። ከዚህም በኋላ ዱራታውስና ሚስቱ ቅዱስ ሚካኤል ሁለተኛ ተገልጦላቸው ዱራታውስንም የዓሣውን ሆድ እንዲሰነጥቅ አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በዓሣ ሆድ ውስጥ ተገኘ። ቅዱስ ሚካኤልም ዱራታውስና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ ለባለ ዓሣውና ለባለ ስንዴው ዕዳችሁን ክፈሉ፣ የቀረውንም ለፍላጎታችሁ ናችሁ። እግዚአብሔር አስቧችኋልና በጎ ሥራችሁንም መሥዋዕታችሁና ምጽዋታችሁን አስቡ። በዚህ ዓለም አሳመራችሁ፣ በኋለኛውም መንግሥተ ሰማያትን አዘጋጅቶላችኋል። እነርሱም ሲሰሙ ስለዚህ ነገር ደነገጡ። እርሱም ከመከራችሁ ሁሉ ያዳንኳችሁ የመላእክት አለቃ እኔ ሚካኤል ነኝ።
መሥዋዕታችሁንና ምጽዋታችሁን ወደ እግዚአብሔር ፊት ያሳረግኩ እኔ ነኝ። አሁንም በዚህ ዓለም ከበጎ ነገር እንድታጡ አላደርጋችሁም አላቸው። ይህንንም ብሎ ወደ ሰማይ ወጣ። እነርሱም ሰገዱለት። ተአምራቱም የማይቆጠር ብዙ ነው። እግዚአብሔር ምስጋና ይሁን። እኛን በዚህ በከበረ መልአክ ጸሎትና አማላጅነት ይማረን ለዘላለሙ አሜን።